በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። በዛሬው ዕለት ቤተክርስቲያናችንን ሊጎበኙልን ሊያዩልን የመጡ አባታችን የቤተክርስቲያናችን ጠበቃ ሆነው እየሰሩ ደካሞችን እየረዱ እያገለገሉ ቤተክርስቲያንንም እንዲሁ ያሉ አባታችን ቤተክርስቲያኑን አይቼ ብቻ አልሄድምና መልእክት ማስተላለፍ አለብኝ ብለው በዓለም ያሉ ኦርቶዶክሳውያን በሙሉ ይህንን ቤተክርስቲያን እንዲያዩት እዚሁ አዲስ አበባ ውስጥ ተደብቆ የኖረ የቅዱሳን መናኸሪያ የሆነ በወይራና በጽድ የተከበበ ልዩና ፈዋሽ ጸበል ያለበት የመጥምቀ መለኮት ቅዱስ ዮሐንስ ጸበል ምናልባት ብዙዎቻችሁ ታውቁታላችሁ። ታች አስፋልቱ ዳር ያለ አሁን የዮሐንስ ቀን ብዙ ሰው እዚህ የማይገኘው እዚያ ጸበል ቦታ ስለሚሄድ ነው እና ይጠመቃል። ስለዚህ ይህንን ማስተዋወቅ አለብኝ ብለው ነው አባታችን ዛሬ ሚዲያቸውን ይዘው የመጡ። ስለዚህ አሁን ላይቭ እየተላለፈ ነው ማለት ነው። በዓለም ያላቸው ኦርቶዶክሳውያን ይህ ድንቅ ቦታ ነው። በምእመናኑ ቀና ትብብር በአጭር ጊዜ ውስጥ ይህ የምታዩት መቃኞ ቤተ ክርስቲያን አሁን ያለበት ደረጃ ላይ ደርሷል። ይሄ ከውጭ እርዳታ አግኝተን ወይም ደግሞ ትልቅ ሰዎች ረድተውን ሳይሆን እዚሁ አካባቢ ባላችሁ ምእመናን ትብብርና እርዳታ በአጭር ጊዜ የተሰራ ነው። አሁን ህዳር 9 የሚቀጥለው እሁድ ለማስመረቅ በዝግጅት ላይ ነው ያለ ነው። ለማስመረቅ እንግዲህ የሚጎሉ ጥቃቅን ነገሮች አሉ። በተለይ ትልቅ የሚባለው አሁን ምንጣፉ ነው። የውስጡ ምንጣፍ ወደ 250 ካሬ ነው። በ1250 ብር ይሆናል። በ1100 ደግሞ ወደ 300 ሺህ ይሆናል ማለት ነው። እና ይህንን እግዚአብሔር የሰጣችሁ በጎ አድራጊ ምእመናን ከሀገር ውስጥም ከሀገር ውጭም ያላችሁ ይህንን በረከት ማግኘት የምትፈልጉ የውስጡን ምንጣፍ ማቅረብ ወይም ደግሞ መግዛት ትችላላችሁ ማለት ነው። ይህንን ለማድረግ አባይ ባንክ 15 61 11 92 39 47 10 12 በዚህ የቤተ ክርስቲያኑ አካውንት ቤላ መጥምቀ መለኮት ቅዱስ ዮሐንስ ብላችሁ መርዳት ትችላላችሁ። የኢትዮጵያ ንግድ ባንክ የቤላ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አካውንት ቁጥር 1 28 27 01 832 ይሄ የኢትዮጵያ ንግድ ባንክ ነው። በዚህም ማስገባት ትችላላችሁና ምንጣፉን የምትችሉ ሰዎች በዚህ ልክ እንድትረዱን እናሳስባለን። ቦታው የሚገኘው እዚሁ መሀል አዲስ አበባ ላይ ነው። 6 ኪሎ አለፍ ብሎ ፈረንሳይ ኤምባሲ ፊት ለፊት ቤላ ወይም ደግሞ ፈረንሳይ ፓርክ በሚባለው ግቢ ውስጥ ነው ያለው። ቤተ ክርስቲያኑ ሩቅ አይደለም፣ እዚሁ መሀል አዲስ አበባ ላይ ነው ያለው። ከጃን ሜዳ አለፍ ብላችሁ ፈረንሳይ ፓርክ ፊት ለፊት ፈረንሳይ ፓርክ በሚባለው ቤላ መጥምቀ መለኮት ቅዱስ ዮሐንስ ይባላል። ከ4 ኪሎ ሚኒሊክ ትምህርት ቤት ቀጥታ ታክሲ እዚያው ቤተ ክርስቲያኑ በር ላይ ያደርሳል ማለት ነው። ከዚህ በመቀጠል በቀጥታ ወደ ሊቀ ትጉሃን መምህር ባህታዊ ገብረ መስቀል ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም መምህር አብይ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን ከረማችሁ? ዛሬ መጥምቀ መለኮት ቅዱስ ዮሐንስ ቅዱስ ማርቆስ ወንጌላዊው ዛሬ ዓመታዊ በዓሉ ነው። እስቲ አመስግኑት እግዚአብሔርን። እንኳን አደረሳችሁ። እንግዲህ ጾም ድንቅ ነው በእውነት። እዚህ መንፈስን የሚያድስ ጫካ ውስጥ እንዲህ አይነት ጥንታዊና ታሪካዊ በሆነ ቦታ እግዚአብሔር ስለነገሰበት እግዚአብሔርን አመስግኑ በእውነት። እስከ ዛሬ ድረስ
ብዙ አውሪዎች ተሰማርተውበት ይሆናል ብዙ ልጃገረዶች ተደፍረውበት ይሆናል ብዙ ጫት ተቀሞበት ይሆናል ብዙ ዝጫካውስ ወንጀል ተፈጽሞበት ይሆናል ዛሬ ግን እግዚአብሔር ታሪክ ለውጧል ክብር ለመድኃኒዓለም ይሁን አመስግኑት እግዚአብሔር ተመሰገነ የሰዎች መታነጫ ሆኗል የሥጋው ደሙ መፈተቻ ሆኗል እነዚህ በእውነት እግዚአብሔር እዚህ ውስጥ የነበሩ ሰዎች ትልቅ ጸሎት ነበራቸው ቃል ኪዳን ነበራቸው ማለት ነው ቀኑ ሲደርስ ጊዜው ሲደርስ ቤተክርስቲያን እንዲሰራበት ያደረገበት ምክንያት አለ ከእግዚአብሔር ጋር የገቡት ቃል አለ ባካችሁ አመስግኑ እግዚአብሔርን ክብር ለመድኃኒዓለም ይሁን በእውነት በመላው ዓለም ሆናችሁ ይህንን የምታዩ የምትመለከቱ የእግዚአብሔር ልጆች እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ቤተክርስቲያን ስር የሚገኘው እስካሁን ብዙ ሰው የሚያውቀው በርግጥ ቀበና አቡነ ገብረ መንፈስ ቅዱስ ይታወቃል እንዲሁም ደግሞ በፈረንሳይ ኤምባሲ አካባቢ ይታወቃል ስለዚህ ይሄ ቤላ መታዩት ጫካው መታዩት ቤተክርስቲያን አሁን ሊመረቅ ስለሆነ ችግሩ ምንጣፍ ብቻ ነው ምንጣፉን ለማምጠፍ ደግሞ ሁላችንም 10 ሺህ ብር ብናዋጣ 300 ሺህ ብር እናገኛለን ማለት ነው ስለዚህ 30 ሰው 10 ሺህ ብር ቢያዋጣ 60 ሰው 5 ሺህ ብር ብናዋጣ አሁን ህዳር 9 ነው የሚመረቀው በዚህ በአንድ ሳምንት ውስጥ ይሄንን ምንጣፍ ማግኘት አለብን ማለት ነው የሚሰባሰበው ደግሞ በዚህ የባንክ ቁጥር ነው አስተዳዳሪውም ተናግረዋል እኔም ደግመዋለሁ 15 61 11 92 39 47 10 12 አባይ ባንክ ያላችሁ ሁለተኛው ደግሞ በንግድ ባንክ 1 28 27 01 83 2 ብላችሁ በንግድ ባንክ በአባይ ባንክ ዛሬ ብንጀምር መልካም እኔ 20 ሺህ ብር ይችላል ስንት ቀረኝ ስለዚህ ይሄ ምንጣፍ መታየት ዘመናዊ ጥሩ ቤተክርስቲያን ቅልብጭ አለች በዚህ ጽዱ ወይራው በተከበበው ልዩ በሆነው እንግዲህ አመጣጡን አደራረሱን ቦታው የት ጋር እንደሆነ ከዙ ቤተክርስቲያን አስተዳዳሪ ይሄ ታምረኛ ቤተክርስቲያን የሰሩት አባት ነግረዋቸዋል ውድ ወገኖቼ ዛሬ በእማማ ሚዲያ በእማማ ቲቪ ሚዲያ እና በፌክስቡክ ደግሞ በወንጌል አላፍርም ፌክስቡክ ላይ አሁን በሶስቱም ሚዲያዎች ቀጥታ እየተላለፈ ነው ያለው አንደኛው የማማ ሚዲያ ነው ዩቲዩብ ላይ ገብታችሁ ማማ ሚዲያ ማለት ትችላላችሁ ስልካችሁ ላይ ማግኘት ትችላላችሁ ለምታቋቸው ሰዎች ሼር አድርጉ ሰብስክራይብ አድርጉና ሁለተኛው ሚዲያ ደግሞ የማማ ቲቪ ይባላል እንደምታውቁት ረቡዕ ማታ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ላይ ማታ ከ2 ሰዓት ተኩል እስከ 3 ሰዓት ተላለፋል እንዲሁም ደግሞ ሐሙስ ከ9 ሰዓት ተኩል እስከ 10 ሰዓት ይተላለፋል እጃችሁ ላይ ደግሞ በስልካችሁ ማማ ቲቪ ብላችሁ መግባት ትችላላችሁ በቲቪ የተላለፈው እዛ ላይ ነው የሚጫነው ማለት ነው እንዲሁም ደግሞ ፌክስቡክ ላይ የምትከታተሉ ካላችሁ በወንጌል አላፍርም ፌክስቡክ ላይ በቀጥታ ይተላለፋል አሁን በሶስቱ ሚዲያ እየተላለፈ ቤተክርስቲያኑን ጫካውን ይሄንን የመሰለውን ልዩ ቦታ እያሳየናችሁ ነው ማለት ነው ስለዚህ በየቦታው ያላችሁ በአገር ውስጥም በውጭ አገር በአረብ አገሮች በአሜሪካ ካናዳ
አውሮፓ በአጠቃላይ በመላው ዓለም ሆናችሁ ይህንን የምትከታተሉ በጠበሉ የተፈወሳችሁ ታምራት የተደረገላችሁ ቤተክርስቲያኑ ህዳር 9 ሊመረቅ ስለሆነ ሁላችሁም ይተረባረባችሁ እችን እኔ 20 ሺህ ብሩን ከቻልኩ 280 ሺህ ብር እንግዲህ የሚለኝም ኢየሱስ ካለ 10 ሺህ ብር ነው ፈልገው 30 ሰው 10 ሺህ ብር አድርገን ምንጣፉን የ300 ሺህ ብር አንደኛው ምንጣፍ ነው ዝምና ነጥፈው አንደኛ ነው ሁለተኛና አንደኛና ሁለተኛ አለው አሁን በአንደኛው ምንጣፍ ነው የነገርኳችሁ 300 ሺህ ብር ሌላው እንግዲህ ተሳክቷል መብራቱም ሁሉም አለ ምንጣፍ ብቻ አንጥፎ ሊቃነ ጳጳሳቱ ይመጣሉ ይመረቃል ክብር ለመድኃኔዓለም ይሁን ይህ አውደ ምሕረቱ ነገ ጀምሮ ይስተካከላል ደስ ይበላችሁ ክብር ለመድኃኔዓለም ይሁን አመስግኑት እግዚአብሔርን